ፍቅር ይዞኝ አፍቅሬያለሁ። እንዲህ ማለት በወጣቶች በእኛ ላይ ብዙ ጊዜ የተለመደ ነገር ነው። ወጣትነት ወንዶች ሴቶችን፣ ሴቶች ደግሞ ወንዶችን ለፍቅር የሚመርጡበት እድሜ ነው። በወጣትነት ዘመን በተቃራኒ ጾታ መሳብ፣ የራስን ሰው ለማግኘት ጊዜ ወስዶ ማሰብና መጨነቅ የተለመደ ነገር ነው። መፈላለግ ተፈጥሯዊ ቢሆንም ሁሉን ለቁም ነገር ነው ለማለት ግን አያስደፍርም። በዚህ የተነሳ ወጣቶች ተቃራኒ ጾታ ለጓደኝነት የሚመርጡባቸው መንገዶች ወይም ምክንያቶች ምን እንደሆኑ በሚገባ ማወቅ ያስፈልገናል። የመጀመሪያው ወጣቶች የተቃራኒ ጾታ ጓደኛ የሚፈልጉበት ምክንያቶች፣ አንደኛ ጓደኛ የለውም፣ ጓደኛ የላትም፣ እሷ እኮ ፋራ ናት እንዳይባሉ። ሁለተኛ ሌሎች ሲይዙ በማየት የኔስ ለምን ይቅርብኝ በሚል አይነት ስሜት ወደዛ የሚገቡበት ወይም ደግሞ የተቃራኒ ጾታን የሚፈልጉበት መንገድ ነው። ሶስተኛ ለሩካቤ ስጋ ወይም ለዝሙት የተቃራኒ ጾታ ጓደኛ የሚይዙበት ምክንያት ነው። መጽሐፈ ሳሙኤል ካልዕ ምዕራፍ 13 ከቁጥር 11 ላይ ያለውን መመልከት ይቻላል። አራተኛ በፍቅር ስለወደቁ ወይም በፍቅር ስለሚወድቁ። አምስተኛ የትዳር ጓደኛ ፈልገው ዘፍጥረት 29 ከቁጥር 18። ስድስተኛ ለቁሳዊ ጥቅም ብለ መጽሐፈ መሳፍንት ምዕራፍ 16 ከቁጥር 5። ሰባተኛ በፉክክር ስሜት ሌሎችንም ለማናደድ ሲፈልጉ እንዲሁም ወዘተ ናቸው። የፍቅር አጋርን የምንመርጥበት ደረጃዎች ደግሞም አሉ። እኛ ወጣቶች የፍቅር ጓደኛ መፈለጋችን ኃጢአት ሳይሆን ተፈጥሯዊና ጤናማ ስሜት ነው። ነገር ግን ይህን የተቀደሰ ፍላጎት ያለ ጊዜው በተሳሳተ መንገድ ጤናማ ባልሆነ ፍላጎት እንዳናበላሸው ልንጠነቀቅ ይገባል። ስለዚህ እኛ ወጣቶች ትክክለኛ የፍቅር አጋር ለማግኘት እንዲሁም በሕይወታችን ትክክለኛ ውሳኔ ለመወሰን ያለ ጊዜው ያልተገባ ግንኙነትም እንዳንፈጥር እንዲሁም በምርጫችንም እንዳንጸጸት አራቱን መሰረታዊ ነገሮች ልንመለከት ይገባል። አንደኛ አካላዊ ብቃት። ወንዶች ለአቅመ አዳም፣ ሴቶች ደግሞ ለአቅመ ሔዋን መድረሳችንን ሰውነታችን ሌላ ሰውን ለመቀበል የተዘጋጀ መሆኑን ማወቅ አለብን። ሁለተኛ መንፈሳዊ ብስለት። በመንፈሳዊ ሕይወት ጠንካራ መሆናችንን እንዲሁም ከአንድ ክርስቲያን የሚጠበቅ መንፈሳዊ ብስለት እንዳለን ለማረጋገጥ ራሳችንን ማየት ተገቢ ነው። በሕይወታችን ወይም በኑሯችን ሁሉ እግዚአብሔርን እንደምናስቀድም፣ የጸሎት ሕይወታችን ምን እንደሚመስል፣ መጽሐፍ ቅዱስን የማንበብና ለቃሉ ያለንን ፍቅር እንዲሁም የመንፈሳዊ ሕይወታችንን ጥንካሬ መመልከት ያስፈልጋል። ሶስተኛው የኢኮኖሚ ብቃት። ፍቅር ኃላፊነትና ተጠያቂነት ያለበት ግንኙነት ነው። ገንዘብ ለዚህ ዓለም ኑሯችን አስፈላጊ ነገር ነው። ስለዚህ ከራሳችን አልፈን ሌላ ሰው ማኖር እንዲሁም መንከባከብ የሚያስችል አቅም አለኝ ወይ ብለን ራሳችንን ልንፈትሽ ይገባናል። ለመተዳደሪያ የሚሆን በቂ ገቢ የሚያስገኝ ስራ አለኝ ወይ የሚሉትን ጥያቄዎች በአስተማማኝ ሁኔታ ልንመልስ ይገባናል። አራተኛና የመጨረሻው የስነ ልቦናዊ ዝግጅት ያስፈልገናል። አንድን ሰው ለማፍቀር ከመነሳታችን በፊት ስነ ልቦናዊ ዝግጅት ማድረግ አለብን። ፍላጎታችንን መመርመር፣ ሌላ ሰውን ለመቀበል የመንፈስ ዝግጅት ማድረግ፣ በስሜት ሳይሆን በእርጋታና በሰከነ መንፈስ ምርጫችንን ማጤን አስፈላጊ ነገር ነው። ስለዚህ እኛ ወጣቶች የህይወት አጋራችንን ስንመርጥ አሁን የጠቀስናቸውን መስፈርቶችን ወይም ደረጃዎችን በደንብ አረጋግጠን ብንመርጥ መልካም ነው። ፍቅር የከበረ የእግዚአብሔር ስጦታ መሆኑን ተገንዝበን በስሜታዊነት የፍቅር ጓደኛ ከመምረጥና በኋላ ከመጸጸት ራሳችንን ልንጠብቅ ይገባናል። ከክፉ የጎልማሳነት ወይም የወጣትነት ምኞት በመራቅ እንዲሁም በመሸሽ እያንዳንዱን ጉዟችንን በእግዚአብሔር ቃል እየመረመርን እናም ፈቃዱን እየጠየቅን በመንፈስ የምንኖር እንሆን እላለሁ። ፍቅር ይዞኝ አፍቅሬያለሁ። እንዲህ ማለት በወጣቶች በእኛ ላይ ብዙ ጊዜ የተለመደ ነገር ነው። ወጣትነት ወንዶች ሴቶችን፣ ሴቶች ደግሞ ወንዶችን ለፍቅር የሚመርጡበት እድሜ ነው። በወጣትነት ዘመን በተቃራኒ ጾታ መሳብ፣ የራስን ሰው ለማግኘት ጊዜ ወስዶ ማሰብና መጨነቅ የተለመደ ነገር ነው። መፈላለግ ተፈጥሯዊ ቢሆንም ሁሉን ለቁም ነገር ነው ለማለት ግን አያስደፍርም። በዚህ የተነሳ ወጣቶች ተቃራኒ ጾታ ለጓደኝነት የሚመርጡባቸው መንገዶች ወይም ምክንያቶች ምን እንደሆኑ በሚገባ ማወቅ ያስፈልገናል። የመጀመሪያው ወጣቶች የተቃራኒ ጾታ ጓደኛ የሚፈልጉበት ምክንያቶች፣ አንደኛ ጓደኛ የለውም፣ ጓደኛ የላትም፣ እሷ እኮ ፋራ ናት እንዳይባሉ። ሁለተኛ ሌሎች ሲይዙ በማየት
የኔስ ለምን ይክረብኝ በሚለን ስሜት ወደዛ የሚገቡበት ወይም ደግሞ የተቃራኒ ጾታን የሚፈልጉበት መንገድ። ሶስተኛ ለሩካቤ ስጋ ወይም ለዝሙት የተቃራኒ ጾታ ጓደኛ የሚይዙበት ምክንያት ነው። መጽሐፈ ሳሙኤል ካልዕ ምዕራፍ 13 ከቁጥር 11 ላይ ያለውን መመልከት ይቻላል። አራተኛ በፍቅር ስለወደቁ ወይም በፍቅር ስለሚወድቁ። አምስተኛ የትዳር ጓደኛ ፈልገው ዘፍጥረት 29 ከቁጥር 18። ስድስተኛ ለቁሳዊ ጥቅም ብለው መጽሐፈ መሳፍንት ምዕራፍ 16 ከቁጥር 5። ሰባተኛ በፉክክር ስሜት ሌሎችንም ለማናደድ ሲፈልጉ እንዲሁም ወዘተ ናቸው። የፍቅር አጋርን የምንመርጥበት ደረጃዎች ደግሞ አሉ። እኛ ወጣቶች የፍቅር ጓደኛ መፈለጋችን ኃጢአት ሳይሆን ተፈጥሯዊና ጤናማ ስሜት ነው። ነገር ግን ይህን የተቀደሰ ፍላጎት ያለ ጊዜው በተሳሳተ መንገድ ጤናማ ባልሆነ ፍላጎት እንዳናበላሸው ልንጠነቀቅ ይገባል። ስለዚህ እኛ ወጣቶች ትክክለኛ የፍቅር አጋር ለማግኘት እንዲሁም በሕይወታችን ትክክለኛ ውሳኔ ለመወሰን ያለ ጊዜው ያልተገባ ግንኙነትን እንዳንፈጥር እንዲሁም በምርጫችንም እንዳንጸጸት አራቱን መሰረታዊ ነገሮች ልንመለከት ይገባል። አንደኛ አካላዊ ብቃት። ወንዶች ለአቅመ አዳም፣ ሴቶች ደግሞ ለአቅመ ሔዋን መድረሳችንን ሰውነታችን ሌላ ሰውን ለመቀበል የተዘጋጀ መሆኑን ማወቅ አለብን። ሁለተኛ መንፈሳዊ ብስለት። በመንፈሳዊ ሕይወት ጠንካራ መሆናችን እንዲሁም ከአንድ ክርስቲያን የሚጠበቅ መንፈሳዊ ብስለት እንዳለን ለማረጋገጥ ራሳችንን ማየት ተገቢ ነው። በሕይወታችን ወይም በኑሯችን ሁሉ እግዚአብሔርን እንደምናስቀድም፣ የጸሎት ሕይወታችን ምን እንደሚመስል፣ መጽሐፍ ቅዱስን የማንበብና ለቃሉ ያለንን ፍቅር እንዲሁም የመንፈሳዊ ሕይወታችንን ጥንካሬ መመልከት ያስፈልገን። ሶስተኛው የኢኮኖሚ ብቃት። ፍቅር ኃላፊነትና ተጠያቂነት ያለበት ግንኙነት ነው። ገንዘብ ለዚህ ዓለም ኑሯችን አስፈላጊ ነገር ነው። ስለዚህ ከራሳችን አልፈን ሌላ ሰው ማኖር እንዲሁም መንከባከብ የሚያስችል አቅም አለኝ ወይ ብለን ራሳችንን ልንፈትሽ ይገባናል። ለመተዳደሪያ የሚሆን በቂ ገቢ የሚያስገኝ ስራ አለኝ ወይ የሚሉትን ጥያቄዎች በአስተማማኝ ሁኔታ ልንመልስ ይገባናል። አራተኛና የመጨረሻው የስነ ልቦናዊ ዝግጅት ያስፈልገናል። አንድን ሰው ለማፍቀር ከመነሳታችን በፊት ስነ ልቦናዊ ዝግጅት ማድረግ አለብን። ፍላጎታችንን መመርመር፣ ሌላ ሰውን ለመቀበል የመንፈስ ዝግጅት ማድረግ፣ በስሜት ሳይሆን በእርጋታና በሰከነ መንፈስ ምርጫችንን ማጤን አስፈላጊ ነገር ነው። ስለዚህ እኛ ወጣቶች የሕይወት አጋራችንን ስንመርጥ አሁን የጠቀስናቸውን መስፈርቶችን ወይም ደረጃዎችን በደንብ አረጋግጠን ብንመርጥ መልካም ነው። ፍቅር የከበረ የእግዚአብሔር ስጦታ መሆኑን ተገንዝበን በስሜታዊነት የፍቅር ጓደኛ ከመምረጥና በኋላ ከመጸጸት ራሳችንን ልንጠብቅ ይገባናል። ከክፉ የጎልማሳነት ወይም የወጣትነት ምኞት በመራቅ እንዲሁም በመሸሽ እያንዳንዱን ጉዟችንን በእግዚአብሔር ቃል እየመረመርን እናም ፈቃዱን እየጠየቅን በመንፈስ የምንኖር እንሆን እላለሁ።